ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ ልዩ መረጃችን ጀምሯል። በልዩ መረጃችን ከያዝናቸው ጉዳዮች መካከል አርዕስተ ዜናዎቹን በቅድሚያ እንመልከት። ህወሓት በአንድ በኩል ስለ ድርድር እያወራ በጎን ግን በርካታ ወጣቶችን እያሰለጠነ እንደሚገኝ ተገልጿል። ህወሓቶች አሁንም በገፍ የሰበሰቡትን ሌላ ዙር ወጣት በማሰልጠን ላይ ናቸው ተብሏል። ህወሓት በሌላ ዙር እያሰለጠናቸው ስለሚገኙ ወጣቶችና የትግራይን ህዝብ ደግሞ ምን እያለ እንደሚያሞኝ በልዩ መረጃችን በዝርዝር እንቃኛለን። በሌላኛው መረጃችን ደግሞ ከሳውዲ አረቢያ ዜጎችን ወደ ሀገር ቤት የመመለስ ስራ ተቋርጧል መባሉን እንመለከታለን። የኢትዮጵያ መንግስት ከሳውዲ አረቢያ ዜጎችን ወደ ሀገር ቤት የመመለሱን ስራ ማቋረጡን አስታውቋል። ለመሆኑ በሳውዲ አረቢያ የሚገኙ ኢትዮጵያውያን ወገኖች አሁንም በከፍተኛ መከራ ውስጥ በሚገኙበት በዚህ ወቅት ዜጎችን ወደ ሀገር ቤት የመመለሱ ስራ የተቋረጠው ለምን ይሆን? ምላሹን በልዩ መረጃችን እንነግራችኋለን። እንዲሁም ደግሞ ህወሓት ያዘጋጃቸው ከ60 በላይ የጅምላና የተናጠል መቃብሮች በትምህርት ቤት ግቢ ውስጥ መገኘታቸው ተገልጿል። ተማሪዎችም መንግስት በትምህርት ቤታቸው የተቀበሩ አስክሬኖችን አንስቶ ወደ ቀብር ቦታ ወስዶ እንዲቀበሩ ትብብር እንዲያደርግላቸው ጠይቀዋል። እዚህ ላይም ዝርዝር አለን። በሌሎች መረጃዎቻችን ደግሞ ወደ ሀገር ቤት ለሚመጡ ዲያስፖራዎች በቂ የደህንነት ጥበቃ ይደረግላቸዋል መባሉ፣ በህወሓት ከወደሙ የጤና ተቋማት መካከል አገልግሎት መስጠት ስለጀመሩት የተገለጸውን መረጃ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች በልዩ መረጃችን እንመለከታለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ይህ ኢትዮ ታይምስ ነው። የአሜሪካ ኮንግረስ አባሏ በጠራራ ፀሐይ መኪናቸው መዘረፋቸው እያነጋገረ ነው። ሜሪ ጋይስ ካሎን በታጠቁ ሁለት ዘራፊዎች ነው መኪናቸውን የተዘረፉት ተብሏል። የአሜሪካ ኮንግረስ አባል ሜሪ ጋይስ ካሎን መሳሪያ ደቅነው ላስፈራሯቸው ለሁለቱ ዘራፊዎች የመኪናቸውን ቁልፍ ያስረከቡ ሲሆን እንዳልተጎዱ ግን ተነግሯል። የኮንግረስ አባሏ ትላንት ረቡዕ ነው በፔንሲልቫኒያ ግዛት ፊላዴልፊያ የተዘረፉት። ሆኖም ዘራፊዎቹ መኪናዋን ይዘው ብዙም ለመሰወር አልቻሉም። ሲከተላቸው በነበረው የፌዴራል ምርመራ ቢሮ ወይም ኤፍቢአይ እና በአካባቢው ፖሊስ ተይዘው መኪናዋን ከሰዓታት በኋላ መልሰዋል። የ62 ዓመቷ የዴሞክራቲክ የኮንግረስ ተወካይ በአካባቢው የነበራቸውን ስብሰባ አጠናቀው ሲወጡ ነው በጠራራ ፀሐይ መኪናቸውን የተዘረፉት። ዘራፊዎቹ ከ20 እስከ 30 ባለው የዕድሜ ክልል ውስጥ የሚገኙ ናቸው ያሉ ፖሊስ አንድን ሴት ጨምሮ አምስት ተጠርጣሪዎችን መያዙንና መኪናውን ለባለቤቱ መመለሱን አስታውቋል። የቀድሞ የቱኒዚያ ፕሬዝዳንት ማርኩዚ በሌሉበት የአራት ዓመት እስራት ተፈረደባቸው። የቱኒዚያ ፍርድ ቤት የቀድሞ የሀገሪቱ ፕሬዝዳንት ሞንሴፍ ማርኩዚ በሌሉበት በመንግስት ደህንነት ላይ ጥቃት ፈጽመዋል በሚል ክስ የአራት ዓመት እስራት ፈርዶባቸዋል። በአሁኑ ጊዜ በፈረንሳይ የሚኖሩት የ76 ዓመቱ አዛውንት ከዚህ ቀደም ፕሬዝዳንት ካይስ ሰይድን ተችተው የተቃውሞ ሰልፍ ጠርተው ነበር። የሀገር ውስጥ የመገናኛ ብዙሀን እንደዘገቡት በውጭ ሀገር የቱኒዚያን ደህንነት በማደፍረስና ዲፕሎማሲያዊ ጉዳት በማድረስ ጥፋተኛ ሆነዋል ሲሉ ጽፈዋል። ማርኩዚ ለአልጀዚራ በሰጡት መግለጫ ህገ መንግስቱን በጣሱ ህጋዊ ባልሆነ ፕሬዝዳንት የተላለፈ ውሳኔ በማለት ፍርዱን ህገ ወጥ በማለት ውድቅ አድርገውታል። ውንጀላውን እንደማይቀበሉ በመግለጽ በምትኩ በወቅቱ የሀገሪቱ ፕሬዝዳንት ላይ ተፈጻሚነት ሊኖረው የሚገባ ውሳኔ ሲሉ ተናግረዋል። ማርኩዚ እስከ ህይወታቸው ፍጻሜ ድረስ በሀገራቸው ውስጥ ከአምባገነን አገዛዝ ጋር መታገል እጣ ፈንታዬ ነው ሲሉም ተደምጠዋል። ይህ በእንዲህ እንዳለ የማርኩዚ ጠበቃ ላሚያ ኬሚሪ ለኤፍፒ የዜና ወኪል እንደገለጹት የፍርድ ቤት መጥሪያ ማርኩዚ እንዳልደረሳቸውና ለምን እንደተፈረደባቸው እንደማያውቁ አስረድተዋል። በቱኒዚያ የጸደዩን የአረብ አብዮት ተከትሎ በ2014 አዲስ ህገ መንግስት የሚደረገውን ሽግግር በበላይነት እንዲመራ የተሰየመው ምክር ቤት ማርኩዚን በጊዜያዊ ፕሬዝዳንትነት መሾሙ ይታወሳል። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ የሆኑት ፈርሃን ሀቅ በሰሜን ኢትዮጵያ አንዳንድ መሻሻሎች መኖራቸውን የሚያመላክቱ ሪፖርቶች መኖራቸውን ገልጸዋል። አሁንም ግን ከሰሞኑ በአካባቢው በተከሰተው ግጭት ሳቢያ ያለው ሁኔታ ተለዋዋጭ እንዲሁም ሊገመት የማይችል ነው ብለዋል።
ቃል አቀባዩ በአማራና አፋር ክልል ተፈናቅለው የነበሩ አንዳንድ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን በአካባቢው ከሚገኙ ባልደረቦቻችን ተረድተናል ሲሉ ተናግረዋል። በአካባቢው ባለው የተደራሽነት ችግር የተመላሾችን ቁጥር ለማወቅ አዳጋች መሆኑንም ገልጸዋል። በአፋርና ትግራይ ምዕራባዊ ክፍል አሁንም የሚፈናቀሉ አንዳንድ ሰዎች መኖራቸውን አመልክተዋል። ቃል አቀባዩ በስፍራው ያሉት የሰብአዊ ድጋፍ አጋሮቻችን እንደ አውሮፓውያን አቆጣጠር ከታህሳስ 15 እስከ 17 ባሉት ጊዜያት ውስጥ የአየር ድብደባ መካሄዳቸውን፣ ብዙ ሰዎች መሞታቸውንና ጉዳት የደረሰባቸው መሆኑን ተናግረዋል ብለዋል። ይሁን እንጂ ድርጊቱን ከገለልተኛ ወገን ማረጋገጥ እንዳልተቻለ አስረድተዋል። ከባለፈው ሳምንት ጀምሮ በአፋር በኩል ወደ ትግራይ መቀሌ የደረሰ ምንም አይነት እርዳታ የጫነ ተሽከርካሪ አለመኖሩን የተናገሩት በሰሜን ኢትዮጵያ ያለው በርካታ ተግዳሮት አሁንም ድረስ ያለ መሆኑን ጠቁመው ሁሉም ወገኖች ግጭት አቁመው የእርዳታ አቅርቦትና የእርዳታ ሰራተኞች ወደ ትግራይ፣ አፋርና አማራ ክልሎች በነጻነት እንዲንቀሳቀሱ እንዲደረግ ጥሪ እናቀርባለን ማለታቸውን ቪኦኤ ዘግቧል። በአሸባሪነት በተፈረጀው ህወሓት ከወደሙ የጤና ተቋማት መካከል 64 የሚሆኑት አገልግሎት መስጠት ጀምረዋል ተባሉም። በአፋርና በአማራ ክልሎች የወደሙ የጤና ተቋማትን መልሶ ስራ ለማስጀመር በተደረገ እንቅስቃሴ እስካሁን 64 የሚሆኑ የጤና ተቋማት በድጋሚ አገልግሎት እንዲሰጡ ማድረግ መቻሉን የጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ የጤና ተቋማትን መልሶ ለማቋቋም እየተከናወኑ ያሉ ተግባራትን በተመለከተ በሰጡት ጋዜጣዊ መግለጫ የአሸባሪውና ወራሪው የህወሓት ቡድን ወረራ ባካሄደባቸው በአማራና አፋር ክልሎች የወደሙ የጤና ተቋማትን መልሶ ለማደራጀትና ወደ ስራ ለማስገባት ከፍተኛ እንቅስቃሴ እየተደረገ እንደሚገኝ ገልጸዋል። የሽብር ቡድኑ በፈጸመው ወረራ የህክምና ተቋማትን ከማውደም ባለፈ የህክምና መሳሪያዎችንና መድኃኒቶችንም እንደዘረፈ ተናግረዋል። በሁለቱ ክልሎች የወደሙ የጤና ተቋማትን መልሶ ስራ ለማስጀመርና ለማደራጀት በተለያየ መንገዶች የሀብት ማሰባሰብ ስራ እየተከናወነ እንደሚገኝም ጠቁመዋል። በተጨማሪም ጦርነቱ በጤና ዘርፍ ላይ የሚያደርሰውን ተጽዕኖ ለመቀነስ የተለያዩ ተግባራት እየተከናወኑ እንደሚገኙም ተነግሯል። ሚኒስትሩ አያይዘውም የኮቪድ-19 ወረርሽኝ ስርጭት በከፍተኛ ሁኔታ በመሰራጨት ላይ እንደሚገኝ የገለጹ ሲሆን ህብረተሰቡ ለኮቪድ-19 ወረርሽኝ የመከላከያና መቆጣጠሪያ መንገዶችን መተግበሩ ላይ ከፍተኛ መዘናጋት እያሳየ እንደሆነም አመልክተዋል። ወደ ሀገር ቤት ለሚመጡ ዳያስፖራዎች በቂ የደህንነት ጥበቃ ይደረግላቸዋል ተባለ። ጥምር የጸጥታ ኃይሉ እንዳስታወቀው ወደ ሀገር ቤት ለሚመጡ ዳያስፖራዎች በቂ የደህንነት ጥበቃ ይደረግላቸዋል። የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ ወደ ሀገር ቤት የሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ያለምንም የጸጥታ ችግር መንቀሳቀስ እንዲችሉ በቂ የደህንነት ጥበቃ ይደረግላቸዋል ሲል በሀገር አቀፍ ደረጃ የተቋቋመው ጥምር የጸጥታ ኃይል አስታውቋል። ይህ የተገለጸው በዛሬው ዕለት ከሀገር መከላከያ ሰራዊት፣ ከሪፐብሊካን ጋርድ፣ ከኢትዮጵያ የፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከኦሮሚያ ፖሊስና ከብሔራዊ መረጃና ደህንነት የተውጣጣው ጥምር የጸጥታ ኃይል ሀገራዊ የጸጥታ ሁኔታን በገመገመበትና ቀጣይ አቅጣጫዎችን ባስቀመጠበት መድረክ ላይ ነው። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ወደ ሀገር ቤት በሚመጡበት ጊዜ ያለምንም የሰላምና የጸጥታ ስጋት በፕሮግራማቸው መሰረት መንቀሳቀስ እንደሚችሉና ያለው የጸጥታ ሁኔታ አስተማማኝ መሆኑን ጥምር የጸጥታ ኃይሉ ገልጿል። ጥምር የጸጥታ ኃይሉ በአጠቃላይ ያለውን ሀገራዊ የጸጥታ ሁኔታ ገምግሞ በቂ ዝግጅት አድርጎ ወደ ስምሪት መግባቱንም ነው የፌዴራል ፖሊስ ያስታወቀው። የህወሓት አሸባሪ ቡድን ከ60 በላይ የጅምላና የተናጠል መቃብሮችን በትምህርት ቤት ግቢ ውስጥ ቀብሮ ሸሽቷል ተባለም። አሸባሪ ቡድን በደቡብ ወሎ ገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤት ከ60 በላይ የጅምላና የተናጠል መቃብሮች በትምህርት ቤት ግቢ ውስጥ ቀብሮ ሸሽቷል ተብሏል። የአማራ ክልልንና የአፋር ክልልን የወረረው የህወሓት ቡድን በደቡብ ወሎ የገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤትን የጦር ካምፕና የቁስለኞች የህክምና ማዕከል አድርጎት ቆይቷል ሲል የትምህርት ሚኒስቴር በይፋዊ ፌስቡክ ገጹ ላይ አሳውቋል። ቡድኑ በህብረተሰቡ ተሳትፎ የተገነባውን ትምህርት ቤት የጦር ካምፕ ከማድረጉም ባሻገር በውስጡ የነበሩትን ኮምፒውተሮች መዝረፉን፣ መጽሐፍትን በሙሉ ማቃጠሉና የቤተ ሙከራ ክፍሎችንም ማውደሙን የተገለጸው። ከዚህም በተጨማሪ የአሸባሪ ቡድን የትምህርት ቤቱን ግቢ ከእውቀት ገበያነት ወደ መካነ መቃብርነት ቀይሮታል ተብሏል። ትምህርት ቤቱ ውስጥ የሞቱ ወታደሮችን አስክሬን ቀብሯል የተባለው ቡድኑ ከ60 በላይ የጅምላና የተናጥል መቃብሮችን በትምህርት ቤቱ ግቢ ውስጥ ቀብሮ በመሸሹ ተማሪዎች ወደ
ትምህርት ቤት መጥተው ለመማር የስነ ልቦና ጫና እንደደረሰባቸው ትምህርት ሚኒስቴር አስታውቋል። መንግስት በትምህርት ቤታቸው የተቀበሩ አስክሬኖችን አንስቶ ወደ ቀብር ቦታ ተወስደው እንዲቀበሩ ትብብር እንዲያደርግላቸውም ነው ተማሪዎቹ የጠየቁት። በሳውዲ እስር ቤት ያሉ ኢትዮጵያውያን እየተሰቃዩ ይገኛል ተብሏል። የሳውዲ ፖሊስም በሳውዲ ጋዜጣ በሚሰኘው ድረ ገጽ በየሳምንቱ በሚባል ደረጃ ብዙ ሺህ ስደተኛ ይዤ እስር ቤት እያስገባው ነው እያለ ነው ተብሏል። ነገር ግን መንግስት በሌሎች ሀገራዊ ችግሮች ምክንያት ብዙ ስራ ያለበት ቢሆንም እነዚህ ከ50 ሺህ በላይ የሚሆኑ ኢትዮጵያውያን ወገኖች በሳውዲ እስር ቤት እየተሰቃዩ እየተንገላቱ ይገኛል ሲል ያስነበበው ሂላል ቲዩብ ነው። ስለሆነም መንግስት የእነዚህን ወገኖች ድምፅ እንዲሰማና እነዚህን ኢትዮጵያውያን ወገኖች ወደ ሀገራቸው እንዲያሳፍራቸው ለማድረግ ሁሉም ድምፅ እንዲሆናቸው ጥሪ ቀርቧል። ከዚሁ ጋር በተያያዘ ታዲያ ዜጎችን ወደ ሀገር ቤት የመመለስ ስራ መቋረጡ ተሰምቷል። በሳውዲ አረቢያ እስር ቤቶች ያሉ ዜጎችን የማስመለስ ስራ በተመለከተ መንግስት ዜጎቹን የማዳን ስራ ይሰራል። ሆኖም ግን አሁን ላይ ባለው ነባራዊ ሁኔታ ግንኙነቱ በመቋረጡ ምክንያት የማስመለስ ስራው ቆሟል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ችግሮች የሉም ማለት አይቻልም የሚሉት አምባሳደሩ፣ ሆኖም ግን አሁንም ቢሆን በምንም አይነት መልኩ ሙከራችንን አናቆምም፣ ዜጎችን ለማስመለስ የምንሰራውን ስራ እንቀጥላለን ሲሉም አንስተዋል። በሌላ በኩል ሁሉን አቀፍ ውይይትን በተመለከተ ኢትዮጵያ በጦርነት በግጭት አዙሪት ውስጥ ለዘመናት የከተታትን ችግር መንስኤ እንወያይበት የሚል ነጥብ ያለው ነው ብለዋል። ይሄ ጥሪ ግን በሰሜኑ የኢትዮጵያ ክፍል ባለው ሁኔታ ላይ አይደለም፣ ሆኖም ግን አንዱ አካል ሊሆን ይችላል ሲሉም አስረድተዋል። ጉዳዩ ድርድር ሳይሆን ውይይት ነው፣ የኢትዮጵያን የዘመናት ችግር ለመፍታት የሚያስችል ውይይት ነው ሲሉም አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ ላይ አንስተዋል። አምባሳደሩ ጨምረውም የተባበሩት መንግስታት ድርጅት ስብሰባ ላይ የድምፅ ተአቅቦ አድርገው የነበሩ 5 ሀገራት ሀሳባቸውን እንዲያስተካክሉ በዲፕሎማቲክ ቻናሎች ለመነጋገር እየተሞከረ እንደሚገኝም ገልጸዋል። ህወሓት በአንድ በኩል ስለ ድርድር እያወራ በጎን ግን በርካታ ወጣቶችን እያሰለጠነ እንደሚገኝ ተገለጸ። ህወሓቶች አሁንም በገፍ የሰበሰቡትን ሌላ ዙር ወጣት በማሰልጠን ላይ ናቸው ተብሏል። በተጨማሪም ህወሓት ሰሞኑን በቀየሰው ፕሮፓጋንዳው የትግራይ ህዝብ ታግለ ህልውናህን አቆይ፣ ደግሞም ጀግና ነህ፣ ማንም አያሸንፍህም፣ የአብይ ሰራዊቱ አቅመ ቢስ ነው፣ ድሮኑ ተተኳሽ ጨርሷል እየተባለ እየሰለጠነ እንደሚገኝ ጌታቸው ሽፈራው አስነብቧል። ነገር ግን አሸባሪው ትህነግ ለሌላው አካል ስለ ሰላምና ድርድር እንደሚያወራ ነው ተገለጸው። የትግራይ ህዝብ ማንም እንደማያሸንፈው፣ ወራሪው ሰራዊት የሚያስቆመው እንደሌለ በትግርኛ ቋንቋ በተለይም በራዲዮ እንዲሁም ገጽ ለገጽ ስብሰባ አድርጎ ህወሓት በማስረዳት ላይ እንደሚገኝ ተነግሯል። እናቶች ልጆቻቸውን ዝመቱ እንዲሉ በማድረግ ቅስቀሳ እየተደረገ እንደሚገኝ፣ ካድሬው ደግሞ በየአካባቢው ሊፈጁህ ነው ተነስ እያለ ወጣቱን ወደ ስልጠና ጣቢያ እየወሰደ መሆኑን ነው አክቲቪስቱ ያስነበበው። በተለያዩ ሚዲያዎች የተነገሩትን አጣሞና ቀጣጥሎ አማራ እንዲጠላሃል አብይ ሊያጠፋህ ነው እያለ ግዳጅ ወጣቱን ወደ ማሰልጠኛ እየወሰደ ነው ያለው ጌታቸው፣ ወደ መሀል ሀገር ለዘረፋም ለጭፍጨፋም መጥቶ የነበሩት ስምሪት ተሰጥቷቸው ለሌላ ዙር እልቂት ወጣት እያዘጋጁ ነው በማለትም አክሏል። የትግሬ ወራሪ ተቀጥቅጦ ከወረራ ቦታዎች መውጣቱን የሚዘግቡ ሚዲያዎችንም ዘገባ ውሸት ነው፣ ሆን ብለን ነው ቦታ የለቀቅ ነው እያሉ የትግራይን ህዝብ ስለ ንቦና እንዳይጎዳ እየተፍጨረጨሩ መሆኑም ተገልጿል። ህወሓት ወጣቶችን ለስልጠና በሚመለምልበት ጊዜ የዓለም አቀፍ ጫና ስላለ ነው ቦታዎቹን የለቀቅ ነው፣ ቦታዎቹን ይዘን መቆየት አላማ አልነበረንም፣ ወልቃይትን ለማስመለስ ነው ከወሎ የወጣ ነው፣ በፈለገን ጊዜ እስከ አዲስ አበባ መሄድ እንችላለን የሚሉና ሌሎች የሐሰት ፕሮፓጋንዳዎችን በመንዛት ለማሳመን እየጣረ ይገኛል ተብሏል። የሰራዊታችንን ጀግንነት ዓለም የመሰከረው ነው ብለው ለማጽናናት እየሞከሩ እንደሆነም ታውቋል። ቡድኑ የያዛቸውን ቦታዎች ለቆ መውጣቱን ሽንፈት መሆኑን በግልጽ እየተናገሩ የትግራይ ወጣት የታለ እያሉ የሚጠይቁ የዲያስፖራ አባላትን በማሳመንም የአጀንዳ ልዩነት እንዳይኖር እንዲሰሩ እየለመኗቸው የሚገኝ ሲሆን ሽንፈቱ የመጣው በትህነግ ድክመት ነው የሚሉ ሀሳቦች እንዳይነሱ በዚህ ወቅት አንድ መሆን አለብን በሚል ልዩነት አለን ከሚሉ ቡድኖች ጋርም ውይይት ለማድረግ እየተሞከረ ይገኛል። በሌላ በኩል ትግራይ ላይ ጄኖሳይድ እየተፈጸመ ነው በሚል በውጭ ሀገርም ሆነ ትግራይ ላይ ንቅናቄ ማድረግ ትልቅ አጀንዳ እንዲሆን መወሰኑንና በዚህም መሰረት ህወሓት በጦር ሜዳ ያለቀበትን ወጣት መደዳውን ቀብሮ የቀረጸውን የቆየ ቪዲዮ ሳይቀር በየሚዲያው እያሳየ ጄኖሳይድ ተፈጸመብን እያለ እንደሚገኝ ጌታቸው ሽፈራው አስነብቧል። ዲያስፖራውን ከማሳመን በተጨማሪም ልጆቻችን የት ቀሩ የሚሉትን እናቶች ጩኸት እንዳይስተጋባ ለማድረግ እንዲሁም ለምን ተመለሳቸው የሚለውን ጩኸት ለማዳፈን በዚህ ወቅት ትግራይን ሊያጠፋ ከመጣው ጠላት ላይ እናተኩር ብለዋል።
በዚህም መሰረት ከፌደራል መንግስቱ ከመከላከያ ሰራዊት ከአማራ እንዲሁም ከሌሎች ኃይሎች ጋር የቆሙ ተዋጊ ግለሰቦችን ከድሮ በከፋው ኔታ ዘለፋ እየደረሰባቸው እንደሚገኝ ጌታቸው ገልጿል። ከቴሌቪዥን ጣቢያዎች የተቀነጨቡ ንግግሮች እየተወሰዱ ሊያጠፉን ስለሆነ በአንድነት እንቁም ለማለት እየዋለ ይገኛል ብሏል።